سلام تنستلين ودي اي بي جيم زون بيتسابوش اندين ناتشو اما ناتشو وي زاري مبارف نبا مرت فيديو تاملشي متشالو بزي بولتين ان شانالي مالن نونا عند ابديت على كور مايننج لاي مالن نو يالو نگر انجدي لاسا ياتشو بيه تاملشي متشالو بزي فيديو جيب اوي كميلو باللفة غنزا مسرات منشل بات ولتنيا نگر متوال كور لاي ابديت على انجدي ادي سير روب جم روال زيو كور اپلیکيشن لاي يتم ساند ادي سير روب مقابل منشل بات ونيتاين ورال كاني غاربا ማይን ያረጋችሁና ባለፈው ኮርን የተቀበላችሁ ሰዎች አዲስ ቶከን መጥቷል እሱ እንዴት መቀበል እንችላለን የሚለውን አሳያችኋለሁ ስለዚህ ሁላችሁም ኮር አፕሊኬሽን ውስጥ ከገባችሁ በኋላ ልክ እንደኔ እዚህ ጋር ፕሮጀክትስ ምትላለች ፕሮጀክትስ ምትላን በታን እንዴት ነካላችሁ ከዛ እንደዚህ አይነት ቦታ ላይ ያመጣችኋል እንደምነው ፕሮጀክትስ ከገባን በኋላ እዚህ ካላይ እንደምነው open ex ምትል እዚህ ጋር ማየት ትችላላችሁ ይሄው አከበባታለሁ open ex ምትላለች እቺ አዲስ ፕሮጀክት ነች እንደምናየው revolutionizing trading protocols ይላል revolutionizing trading protocols ይልና እንደምናየው ምን ያህል እንደሆነ ኤርድሮፕ ይነግረናል number of airdrops coin ይለናል እዚህ ጋር እንደምናየው number of airdrop rounds in progress ይለናል አሁን ላይ progress ላይ ያለው unlimited number of participants ወይ ደግሞ hash limit የmining ፍጥነት ይኖራል ይለናል total hash ደግሞ 160 ጊጋ ማለት ነው እዚህ ጋር እንደምናየው airdrop ይላል አሁን ላይና የተጀመረው በ4 April ነው ዛሬ 12 ነው so እንግዲህ አዲስ የጀመረ ኤርድሮፕ ነው ይሄን እንዴት መቀበል ይችላል እንዴት ፓርቲሲፔት ማድረግ ይችላል ቀጥታ ራሱን እዚህ ጋር እንደምናየው እቺኛውን አንድ ጊዜ እዚች ጋር የምትያዩትን በቀስት ላሳያችሁ እዚህ ጋር የምትያዩትን አንዴ ተነኩታላችሁ ማለት ነው ይሄ የቀስት ምልክቱን አንዴ ተነኩታላችሁ ከዛ በኋላ እንደዚህ አይነት ቦታ ላይ ያመጣችኋል ከዛ በኋላ እንደምናየው ከላይ እዚህ ጋር እንደምናየው ከላይ ፓርቲሲፔት ኢን ዘ ኤርድሮፕ የምትል ኦፕሽን አለች እንደምታዩት participate in the airdrop የምትሏን በተን ከላይ የምታዩትን እዚህ ጋር አንዴ ትነክዋታላችሁ ከዛ በኋላ እሷን ስንነካ እንደምናየው ይሄው successfully participated in the airdrop participate in this project will take effect in the next round of airdrop in the system ይላል ስለዚህ ቀጣይ የምትቀበላችሁ airdrop ላይ ከቴስቶቹ ጋር አንድ ላይ ተቀበላላችሁ ማለትም በኔ ኬዝ next የምቀበለው 51 ደቂቃ በኋላ ይለኛል ስለዚህ this round of airdrop will not appear in the list ይላል አሁን ላይ በኋላ ላይ ግን appear ያደርጋል ስለዚህ ተቀበል ደግሞ ከ51 ደቂቃ በኋላ ሪከርድ አደርግላችኋለሁ እንዴት እንደሆነ ስቀበል የሚያሳየን ማለት ነው ስለዚህ ክሎዝ የምትለው ነክቼ ወጣለሁኝ ከዛ እንደምናየው ከ51 ደቂቃ በኋላ ራሱ አርጎሊንግ እንግዲህ ማይን በሌላ መልኩ ይሄን ኤርድሮፕ ተቀብያለሁ ይሄው እዚህ ጋር እንደምናየው ላከብበትና ላሳያችሁ OEX ይባላል ይሄው እዚህ ጋር እንደምናየው በቀይ ላከብበት OEX ይባላል ቶከኑ ይሄው እንግዲህ 1.35 OEX just በ51 ደቂቃ ያው ማይን አርጋለሁኝ ማለት ነው እናንተም እንደዚህ ማይን ማድረግ ትችላላችሁ መቀበል ትችላላችሁ ጀስት በየቀኑ የገባችሁ እዚች ጋራ ክሌም የምትልበትን አለች ክሌም የምትሏን በትን አንዴት ነካላችሁ ማለት ነው እዚህ ጋራ የምትበትን በኋላ ላይ አሁን እዚህ ጋራ ኤርድሮፕ ራውንዱ ስላልመጣ ነው ስለተቀበልኩኝ ነው ኦሬዲ እዚህ ጋራ የገባልኝ እንጂ እዚህ ጋራ አንድ ላይ ተቀብሎ እዚህ ጋራ ካሉ ቴስት ቶከኖች ጋር አንድ ላይ ይሄንንም ያው ክሌም ማድረግ ይችላል ማለት ነው ኦልሞስት ከአንድ አመት በኋላ ነው ይለቀቃል የተባለው ይሄ ኤርድሮፕ ሲለቀቅ አሪፍ ፕሮፊት ምናገኝበት እስከሆነ ድረስ በነቀበል አይከፋም በያስባለሁኝ እንደ ኮር ሊሆን ይችላል ተብሎ ስለሚገመት ያው መቀበል አይከፋም እዚሁ ላይ ተቀበሉ ኮር ወይም ደግሞ በአጠቃላይ ይሄ አፕሊኬሽን ፍሪ ኤርድሮፕ መቀበል የምንችልበት አፕሊኬሽን እስከሆነ ድረስ እየገባችሁ እየሰራችሁ መቀበል ትችላላችሁ ማለት ነው ሶ የዛሬ ቪዲዮ ይሄን ይመስላል ከተመቻችሁ ላይክ አድርጉ እንዲሁም አዳዲስ ሰዎች ሰብስክራይብ አድርጋችሁ ደግሞ ተመጋት በፍጹም እንዳትረሱ